ሰላም ሰላም ወደ ተከታታዮቼ እንዴት ናችሁልኝ? ባላችሁ በሰላምና ፍቅር ይሁንላችሁ። እንኳን ወደ አሽሮካ ሚዲያ በደህና መጣችሁ። ሰማያዊ ዘመቻ ስለተባለው ጉዳይ ለማብራራት ነው የመጣሁት። እንደምትመለከቱት ሰማያዊ ዘመቻ የሚል እንቅስቃሴ ጀምረናል። ይህ እንቅስቃሴ ምን ይመስላል? ምን ማድረግ አለብን? ምን አይነት ነገሮች ነው ለማስቀጠል ይህንን ማድረግ ያለብን የሚለው ለማብራራት ነው የመጣሁት። ሰላም ሰላም፣ እንዴት ናችሁ? ታሪክ የገባችሁ ነው። ይህ ፕሮግራም አሁን ላይ ማቀርብላችሁ ስለ ሰማያዊው ስለ ወቅቱ ጉዳይ በሰብአዊነት ደረጃ ማድረግ ስላለብን ነገር ብቻ የሚያተኩር በመሆኑ ሼር ሼር እያደረጋችሁ አንዳንዶቻችሁም እየታያችሁኝ ነው። በጣም ነው የማመሰግነው። ሰማያዊውን ወረዲ ቀይራችኋል። ከሰሞኑ በአርቲስት አጫሉ ሁንዴሳ ግድያ ተከትሎ በሀገራችን በርካታ ንጹሃን ዜጎች ተገድለዋል። ይህም ደግሞ በጣም አስከፊ፣ ለአእምሮ እንኳን ማሰብ መስማት የሚሰቀጥጥ አደጋ ደርሶባቸዋል። ግድያ ተፈጽሞባቸዋል። ግድያ፣ ማሳደድ፣ ማቃጠል፣ እጅግ በርካታ ነገር ተከስቶባቸዋል። ይህ ደግሞ በበቀል ስሜት ነው የተከሰተው ነገር። ማንም በአጫሉ ሞት ማንም ያዘነ ማለት ማንም የተደሰተ ሰው የለም። ኢትዮጵያዊ ሁሉ የአጫሉን ሞት በአንድነት ነው ያወገዝ ነው። ይህ ነገር ግን ለፍትህ ይቅረብ ከማለት በፍትህ በህግ ይፈታ ከማለት ይልቅ በተለያዩ ሚዲያዎች ላይ ቅስቀሳ የሚያደርጉ ግደሏቸው፣ አጥፏቸው፣ የአጫሉን ሞት ለመበቀል በግድያ ነው የሚሉ ሰዎች ተበራክተዋል። ይህንንም ለመከላከል ሰማያዊው ዘመቻ የሚል ተከፍቷል፣ ከፍተናል ማለት ነው ከሰዎች ጋር በመተባበር። ይሄ ዘመቻ ምንድን ነው አላማው ምናምን የሚለውን አጠቃላይ አብራራላችኋለሁ ማለት ነው። የመጀመሪያ ያው በድምፃዊ አጫሉ ሁንዴሳን ግድያ ተከትሎ አንደኛ በሀገራችን እየተካሄደ ያለው ብሔር የለየ የመግደል፣ የማቃጠል፣ የማሳደድ ዘመቻ በአስቸኳይ እንዲቆም ነው የሚጠይቀው ይሄ ሰማያዊ ዘመቻ። ሁለተኛ በትላልቅ ሚዲያዎች ጭምር እየታወጀ ያለው እርስ በእርስ የጥላቻ ንግግር ሄት ስፒች በአስቸኳይ እንዲቆም ነው የምንጠይቀው። ሶስተኛው ደግሞ መንግስት ገዳዮችን በአስቸኳይ ለፍርድ እንዲያቀርብ እንጠይቃለን። ፍትህ ለንጹሃን የሚል ነው ማለት ነው። ዋናው ዓላማችን ይሄ ነው። ለምንድን ነው ሰማያዊ የሆነው የሚለውን ነገር ደግሞ ለማብራራት እንደሚታወቀው በዓለማችን ላይ የተለያየ እንቅስቃሴ ለማድረግ ከለር ይመርጣሉ። አንዳንዶቹ ጥቁርም ይመርጡ አሉ፣ ሌሎች ደግሞ አረንጓዴ፣ ለምሳሌ ለጥላቻ ንግግር አረንጓዴ ይመርጡ አሉ። የተለያየ አይነት ከለር ይመረጣል በነገራችን ላይ ማለት ነው። ነገር ግን አሁን የተፈጠረ ባለው በሀገራችን ሁኔታ ሰማያዊ ከለር የመረጥንበት ምክንያት ሰማይ ንጹህ ነው፣ ምንም ነገር የለውም። ንጹሃን ዜጎች ነው ደግሞ እየተገደሉ ያሉት። ይህንን እንትን ለማለት ነው፣ ንጹሃን ዜጎች እንደሆኑ ለማሳየት ነው። ሌላ ምንም ነገር የለውም። የንጹሃን ፍትህ ይሰጥልን የሚል ነው ዘመቻው ማለት ነው። እሱ ነው እና ሃሽታግ ምንድን ነው የሚለውን ደግሞ ብናቅ የተሻለ ይመስለኛል። ይቅርታ አድርጉልኝ። ያው ጊዜው እዚህ እንትን ነው፣ በጋ ነው እና በፊትም ደግሞ ሞቃት ነኝ እንደምታውቁት። ሃሽታግ የሚለውን እዚህ ሶሻል ሚዲያ ላይ በጣም እየተበላን ያለነው ነገር አንዳንድ ያልተግባባናቸው ነገሮች አሉ። አንድ ላይ ይሄን ግድያ የምንቃወም ሰዎች አለ፣ ንጹሃን ዜጎችም ለምን ይገደላሉ የሚል እንትን የምናደርግ ሰዎች አለን። እና ሰማያዊ ይሄ የእንትን ጉዳይ አይደለም በነገራችን ላይ። የከለር እንትን አድርጋችሁ አትዩት፣ የእንቅስቃሴውን ለማ እንትን ለማለት ነው እንጂ ፐርሰናሊ እኔም ሰማያዊ ከለር አይመቸኝም። ግን እንቅስቃሴው ትርጉም ያለው እንዲሆን ነው ሰማያዊ የተደረገው። ይሄን ብቻ ተረድታችሁ ብትንቀሳቀሱ አሪፍ ነው። ሃሽታግ ምንድን ነው የሚለው ነገር፣ ሃሽታግ አንድ አይነት እንቅስቃሴ፣ አንድ አይነት ሀሳብ ያላቸው ሰዎች፣ ለምሳሌ በዚህ አይነት ግድያ የተፈጸሙ ወንጀሎችም የተለያዩ አስተሳሰቦችም በሃሽታግ ከተቀመጡ ማንኛውም ሰው ሃሽታግ ብሎ ለምሳሌ ሃሽታግ ሰማያዊ ሰው ብሎ በሚፈልግበት ሰዓት የተለያዩ መረጃዎችን በአንድ ላይ ተሰብስቦ ያገኛቸዋል ማለት ነው። ስለዚህ ኢቲ ብሉ ካምፔን ወይም ደግሞ ሃሽታግ ሰማያዊ
ዘመቻ ብለን በመንጸፈበት ሰዓት እያንዳንዱ በዚህ በአጫሉን ተከትሎ በተከሰቱ ጉዳዮች አንድ ላይ መረጃ ማሰባሰብ እንችላለን ማለት ነው። ይሄ ሃሽታግ የሚለው ነገር በትረዱት ጥሩ ይመስለኛል። እና ደግሞ በሌላ ማስተላለፍ መፈልገው የተለያየ ይሄንን ወገናዊ በወገናዊነት ወጣቹ ምንታወሩ ሰዎች አላችሁ። ለምሳሌ እንደነፈለገ አይነት ሰዎች እና እነ ቴስቲ አፕ ሌሎቻቹ በጣም በርካታ ሰው በለወገን እንድረስ ሰባዊነት ይቅደም በሚል ያወራችሁ ነው። እና ይሄ ደግሞ የተበታተነ እንቅስቃሴ ከመሆን አንድ ላይ ሁላችንም አንድ አይነት ሐሳብ እስካለን ድረስ በአንድነት እንቅስቃሴ ብናደርግና እንትን ብንል የተሻለ ነው በያስባለው። ይሄንን ትላልቅ ፔጅ ያላችሁ ትላልቅ እንትን ያላችሁ ሰዎች እንቅስቃሴውን ብትቀላቀሉና ሁላችንም ከዚህ በፊት አንድ ነገር ሲፈጠር አሜሪካም ሰላማዊ ሰልፍ ይወጣሉ፣ አውሮፓም ሰላማዊ ሰልፍ ይወጣሉ። ዶክተር አብይ ከመጣ በኋላ ይሄ አይነት ሲስተም ተሰባብሯል። ስለዚህ እነዚህ አይነት ሰዎች ሰላማዊ የሚወጡ የሚያስተባብሩ ሰዎች አቆመዋል። እና እነሱ የሆነ ነገር ያረጋሉ ብለን ብንጠብቅ ምንም ነገር ለና ያልቻለም። ስለዚህ ራሳችን በሚንችለው መንገድ ይሄንን ነገር መቃወም ይሄ ነገር ሊደረግ አይገባም ብሎ መቃወም ነው እንዴ? እነሱ ይገደል ለማለት ካልፈሩ እኛ ንጹሃን ዜጎች አይገደሉ ለማለት ምንድነው የሚያስፈራን? የሚገርመኝ ነገር እኮ እሱ ነው። ምንም ተደብቀሽ እንትን የምትዩ ነገር የለም። እነሱ ሰላማዊ ሰልፍ ወጥተው እንትናን አጥፋቸው፣ ግደላቸው፣ እንደፈለክ ቆራርጣቸው ብለው ሰላማዊ ሰልፍ እየወጡ እንዴት ነው እኛ እንደዚህ አይነት ነገር ልክ አይደለም፣ ሀገራችን በግድያ ልትኖር አትችልም፣ አያዛልቀንም፣ እባካችሁ ይህንን ነገር አቁሙ ለማለት ምንድን ነው የሚያስፈራን? ህይወት ነው፣ እነሱም ያላቸው ህይወት ነው፣ እኛም ያለን ህይወት ነው። ማለት የምንፈልገው ሀገራችን ሰላም እንድትሆን እስከሆነ ድረስ ለምንድን ነው ዝም የምንለው? ለምንድን ነው ማንናገረው የሚለውን ነገር ማንሳት ፈልጋለሁ። ሶስተኛ አሁን ያነሳዋቸው ሶስት አላማዎች፣ አንደኛው መንግስት እርምጃ እንዲወስድ ነው። ሁለተኛው ደግሞ ያው የጥላቻ ንግግር እንዲቆም ነው። የመጀመሪያው ደግሞ ያው ይህን ነገር የሚያደርጉ ሰዎች እንዲያቆሙ ለመጠየቅ ነው። እኛ ሁለቱ ከአቅማችን በላይ የሆኑ ነገሮች አሉ። ለምሳሌ እኛ ጀስቲስ ፎር ኢኖሰንት ፒፕል ያልነው ንጹሃን ዜጎች ያልነው ጉዳይ እኛ መፍታት አንችልም አሁን ላይ ማለት ነው። ነገር ግን እኛ መፍታት የምንችለው ነገር ሶሻል ሚዲያ ላይ ጥላቻ የሚሳደቡ እነሱ በዘና ባለ ሁኔታ እየኖሩ በትላልቅ አገሮች ላይ እየኖሩ ስደተኛ ሆነው እዚህ ጋር ደግሞ ልንገራችሁ፣ እያንዳንድሽ ስደተኛ ነህ፣ ከሀገር የወጣ ሰው ስደተኛ ነህ። ሁልህም ስደተኛ ሆነ እየኖርክ የሌላ ሀገር ፓስፖርት ኢቨን እስከ መውሰድ ድረስ በአሜሪካ እንዲያውም የፈለግ ሴናተር ሆነ ምን ሆነ የመወዳደር መብት ሁላ እያገኘ ሀገር ውስጥ ያለውን ሰው ስደተኛ ነው አጥፋቸው የምትል ምን አይነት ሞራሊቲ ነው ያለ? ምን አይነት ጭንቅላት ነው ያለ ሲጀመር ማለት ነው? በምን አይነት ሎጂክ ነው? በአርስቶትል ነው? በኢንስታይን? በቤትኛው? በመጽሐፍ ቅዱስ ነው? በቁርአን ነው? በየትኛው አመለካከት ነው ግደላቸው አጥፋቸው ብለህ የምትናገረው? ይሄ በፍጹም ልክ አይደለም። እኔ ሰዎች አይታገሉ ለመብታቸው አይቁሙ አይደለም የኔ ጥያቄ። ነገር ግን ሰዎችን ግደልና ሰዎችን አጥፋና ይሄን የተባለ ህብረተሰብ አጥፍተ መፍትሄ እናምጣ የሚለው በሐሳቡ ትክክል አይደለም። ሶሻል ሚዲያ ላይ ደግሞ ይሄንን ማራመድም አትችሉም። እንደዚህ አይነት የምታረጉ ሰዎች በብሎክ እያንዳንዱን ሰው በብሎክ ነው እናስወጣው። በብሎክ ሪፖርት ያረጋግ ኢቨን እንደውም በአሜሪካ በካናዳ እንደዚሁም በእንግሊዝ በጀርመን የምትኖሩ ሰዎች እንደዚህ አይነት የሚናገሩ ሰዎች መረጃ ይዛችሁ ፍርድ ቤት ነው ማቀብ ያለባችሁ። ምክንያቱም እኔ አሁን አንድ ነገር ልንገራችሁ። ጣሊያን ላይ እኔ ምኖርበት አንዲት ሴት ስታልፍ ያለ ፍቃዷ ቆንጆ ነሽ እሷ እኔ ጋር ተዋውቃ ምን ብላ ሳትፈልግ ቆንጆ ነሽ ብዬ ባደንቃት ማለት ነው። አሁን ቆንጆ ነሽ ማለት ማድነቅ ነው። ከፈለገች ሄዳ ሐራስ አረገኝ ብትል ይሄ ልጅ ባለውን ነገር ተመኛኝ ብላ ሄዳ ብታመለክት ማለት ነው እኔ ሀርድ ውስጥ ነው የምወድቅ። ቆንጆ ነሽ እንኳን ብዬ እንኳን ግደል እንኳን አጥፋ ብላችሁ ማለት ነው። የትም እንደዚህ አይነት ነገር በአውሮፓ በአሜሪካም ግደሉ አጥፉ የሚለው ነገር በፍጹም አይሰራም። ሶሻል ሚዲያ ላይ ደግሞ አንዳንድ ህጎችን አስቀምጥላችኋለሁ። ዝም ብላችሁ ሌላው ሰው ስለተናገረ ወጣችሁ የምትናገሩ ሰዎች አላችሁ። ትላልቅ ሚዲያዎችም ይሄን የምታሰራጩ ሰዎች አላችሁ። በፍጹም መብት የላችሁም። ለምሳሌ ዩቲዩብ ላይ
June 5, 2019 በወጣው ህግ ማንኛውም የጥላቻ ንግግር የሚያደርግ ሰው ኮምፕሊትሊ ነው የሚወጣው። ይሄ ደግሞ የጥላቻ ንግግር የምንለው በአንድን ብሔር ዝቅ አድርጎ በማየት በመናገር ሌላኛው ደግሞ አጥፋው ግደለው ወይም ደግሞ እሱ ላይ አደጋ አድርሰበት ብላችሁ የሆነ ብሔር ጠጥታችሁ ከተናገራችሁ ኮምፕሊትሊ ትወገዳላችሁ። ሶስተኛው ደግሞ እንስሳ አድርጋችሁ ለምሳሌ የሆነ ብሔር እንስሳ ነው ውሻ ነው ላም ነው ከብት ነው ምናምን የምትሉ ሰዎች አላችሁ። ይሄ ለሁሉም ብሔር ነው። እኔ ከዚህ ብሔር ምለው ምጠራውም የለኝም። ሀገራችን መንፈልጋት ከሆነ ሁላችንም በስርዓት ተነጋግረን ነው እንትን ማለት ያለብን። የምትቃወሙትን ነገር ደግሞ በስርዓት መቃወም ትችላላችሁ። እየተሳደባችሁ ግደለው ያላችሁ ግን ሶሻል ሚዲያ ላይ ቦታ የላችሁም። እያንዳንዱን ብሎክ ሪፖርት እያደረግን እስካሁንም ደግሞ ከጀመርን በኋላ ይህንን እንቅስቃሴ ከጀመርን በኋላ በጣም ዩቲዩብ ላይ የሚታወቁ ሰዎች አንዳንድ ሰዎች መስተካከል ጀምረዋል። ይሄም የንግግራችን የትግላችን ይህንን ነገር አታድርጉ የማለታችን ውጤት ነው ብዬ ነው ማስበው። እና ትልቁ አላማችን ይሄና ይሄ ብቻ በቃ ሰዎች መገደል የለባቸውም። ንጹሃን ሰዎች ምንም በማያውቁት ምንም ባልሰሙት ነገር ሊገደሉ ጥቃት ሊደርስባቸው ቤታቸው ሊቃጠል አይችልም። ይህንን ነገር ሁላችንም መቃወም አለብን። ፕሮፋይላችሁን እየቀየራችሁ ነው፣ ደስ ይላል። አንዳንዶቻችሁ ሰማያዊውን እንቅስቃሴ ተቀላቀሉ። አንዳንድ የእናንተንም ኮሜንት ለማንበብ ሞክራለሁ። እነዚህን የጥላቻ ንግግር የሚያደርጉ ሰዎች ኮምፕሊትሊ ከትላልቅ ሚዲያዎች ብሶ በእናንተ አሜሪካ ጀርመን ወጥተ ግደለው እንትናን አጥፋው ይሄን አርቲስት ግደለው ይሄን እንትና አጥፋው የምትለው ምን አይነት እውቀት ነው? ይሄ እኮ እውቀት አይደለም። ጨካኝ ለመሆን ሰውን ለማጥፋት እኮ እውቀት አይጠይቅም። እውቀት የሚጠይቀው ከሰው ጋር አብረ ለመኖር ከሰው ጋር አብረ ለመግባባት እውቀት ይጠይቃል፣ ማገናዘብ ይጠይቃል። ለምሳሌ በአጭሩ አሁን እኔ አጫሉ እንዴሳን እንወደዋለን ብለው ሌላውን ግን በእነሱ እንቅስቃሴ ግደለው የሚሉ ሰዎች አሉ። አጫሉ እንዴሳ እኮ ግጥም ጽፎ ሙዚቃ አቀንቅኖ ለኦሮሞ ቢታገልም ለኦሮሞ ነው የታገለው፣ ኦፍ ኮርስ እሱን መካድ አይቻልም። ነገር ግን ምንም መሳሪያ እኮ አልሳበም። ይሄ ሰው መሳሪያ የሳበው ነገር እኮ የለም። ግደላቸው ብሎ እንትን ያለው ነገር የለም። እንዲያውም እሱ ምን ብሏል? የገደለ በሰላም ሊኖር አይችልም፣ እሱም መገደሉ አይቀርም። ማለት ማን ገሎ ማን ይኖራል የሚል እንዲያውም ዘፈኑ ውስጥም እኮ አለ። ማን ገሎ ማን ይኖራል እና አንተ ገለ በሰላም ኖራለሁ ብለህ ታስባለህ? በፍጹም አንተ ገለ በሰላም ልትኖር አይችልም፣ ሌላውም ሊገል ነው የሚነሳው። ስለዚህ እንደዚህ አይነት ነገር ብናቆም ጥሩ ነው። መታገል መብታችሁ ነው፣ መታገል ትችላላችሁ። ነገር ግን ሰውን ግደለው አጥፋው ያላችሁ እናንተ በተደላደለ ቦታ ላይ ሆናችሁ እውነቱን ለመናገር እኮ አሜሪካ፣ ጀርመን፣ እንግሊዝ፣ ሌላ ቦታ የሚወጡ ሰዎች እስካሁን ድረስ እንትን ተከልክሏል። አሁን ዶክተር አብይ ከመጣ በኋላ ሀገሪቷ ሰላም ነች በሚል የጥገኝነት ወረቀት እያገኙ አይደለም ሰዎች። ስለዚህ ያላቸው አማራጭ ምን ማድረግ ነው? መበጥበጥ፣ ሰው እንዲጋደል፣ ሰው እንትን እንዲል፣ ሀገሪቷ ትርምስምስ ስትል ከዛ እነሱ የእነሱን ወረቀት ያገኛሉ። ነገ ዞር ብሎ ተመልሶ ማለት ነው ኢትዮጵያ እንዴት ሆነች የሚል ሰው የለም። ነገር ግን ቤተሰብ እኮ በሰላም ሊኖር አይችልም። አንተ እዚህ ተዝናንተ ብትኖር ኦፍኮርስ አንዳንዶቻችሁ ሲደላችሁ እንትን ስትሉ ቤተሰቦቻችሁንም ከዛ ሀገር ታወጣላችሁ። ዛሬ ይጋደል ይሙት ትላላችሁ፣ ነገ የእናንተን ቤተሰብ ከዛ አውጥታችሁ የተደላደለ ኖሮ ትኖራላችሁ። ወደ ኢትዮጵያ እኮ ዞራችሁም አትሸኑም። እና ይሄ በጣም ኢሞራል ነው፣ ሊሆን አይገባም። አሁን እኮ በዓለማችን ላይ የተለያዩ ሀገሮች ላይ እንቅስቃሴ አለ። ለምሳሌ ጣሊያን እንኳን አንዳንድ ሰዎች እኔ ጣሊያናዊ ነኝ የማይሉ ሰዎች አሉ። ከዚህ እኔ ጣሊያን አይደለሁም ከዚህ ነው የመጣሁት የሚሉ ሰዎች አሉ። ለምን? መገንጠል ስለሚፈልጉ። ስፔን ላይ እንሂድ። ስፔንም እኔ እኛ ስፔናውያን አይደለንም የራሳችን ግዛት እንፈልጋለን ብለው እንቅስቃሴ ጀመሩ። ነገር ግን እነዚህ ሰዎች በምን ያምናሉ መሰላችሁ? ሰውን ገለህ አይደለም ሀገር የምታደርገው የሚል አመለካከት አላቸው። እዚህም ጣሊያን ውስጥም እየታገሉ ነው እስካሁን። የሚገርማችሁ ነገር ይታገላሉ እኮ
እኔ ጣሊያናዊ አይደለሁም ብለው እኔ አይ የዚህ ጣሊያንማ አይደለሁም ብለው ራሳቸውን የሚገልጹት በራሳቸው አካባቢ ነው እኔ የዚህ ዜጋ ነኝ የሚሉት። ሀገራችን ውስጥም ተመሳሳይ ነገር አለ። ነገር ግን ለምንድን ነው ገለ ገድዬ አንተ ጠፍተህ ብላችሁ የምታስቡት? ይሄ በጣም ሮንግ ነው እንደኔ አመለካከት በፍጹም። ይሄን ደግሞ ሶሻል ሚዲያ ላይ ማሰራጨት አትችልም። በእንደዚህ አይነት መልእክት ማስተላለፍ አትችልም። መብት የለህም። ፌስቡክም ትዊተርም ዩቲዩብም በአውሮፓ ህግ ላይ በ2016 አካባቢም ጀምሮ የጥላቻ ንግግር፣ ሌላውን ሰው ዝቅ የሚያደርግ፣ ሌላውን ሰው ግደል የሚያስብል አመለካከት ይዞ ሶሻል ሚዲያ ላይ የሚወጣውን ሰው እንፋረደዋለን ብለው ህግ አውጥተዋል። እና በዚህ መሰረት ነው ሪፖርት የምናደርገው እንትን የምንለው። እዩት፣ እያንዳንዱ ሰው ሼር አታርጉ፣ እዩት። ሌላውን ሰው ዝቅ የሚያደርግ፣ ሌላውን ሰው የሚሳደብ፣ ሌላውን ሰው ከብት እያለ እንስሳ እያለ የሚሳደብ ሰው ካለ ሪፖርት አድርጉ። እናንተ ተስፋ አትቁረጡ፣ ዝም ብላችሁ ሪፖርት አድርጉ። እያንዳንድሽ ተጠርገሽ ትውጫታለሽ ከዚህ እንትን ላይ ማለት ነው፣ ከፌስቡክ ከዩቲዩብ። እያንዳንድሽ ሰው የምትሳደብ፣ ሌላውን ሰው እንትን የምትይ፣ እኛ ሌላ ህግ መጥቶ ሌላ እንትን ውስጥ ገብታችሁ እስክትያዙ ድረስ እንፋለማችኋለን ሶሻል ሚዲያ ላይ ማለት ነው። አንተኛም ቁጭ ብለን እናንተ የምትሰሩትን ክፋት፣ መብታችሁ ነው መታገል፣ መብታችሁ ነው መናገር፣ ግን አንተኛም እናንተ ለክፋት እንደማተኙት እኛም እናንተን ለማስቆም አንተኛም። እኔ ብቻ አይደለሁም፣ እጅግ በርካታ ሰዎች በግሩፕ በተለያየ ፒቲሽን በተለያየ እንትን እያስቆሟችሁ ነው። አሁንም ዝም ያላችሁ ሰዎች አላችሁ። በቃ ስርዓት ይዛችሁ መናገር መከራከር ትችላላችሁ። ነገር ግን ሌላውን ሰው የሌላውን ሰው ክብር ዲግኒቲ የሚነካ ነገር በፍጹም ልትናገሩ አትችሉ። በፍጹም እንደዚህ አይነት ነገር አይፈቀድም፣ አይደረግም። በጣም ይቅርታ አድርጉልኝ። ያው ሙቀት አለ እንደነገርኳችሁ፣ እንትኑንም ብከፍተው ይሰማል ማይክ ውስጥ ብዬ ነው። የእናንተን እስቲ ሀሳብ ደግሞ ልስማ። እየቀየራችሁ ሶሻል ሚዲያ እንቅስቃሴውን እንትን በሉ። እኔ የምትጠሉኝ ሰዎች ልትኖሩ ትችላላችሁ። በነገርላችሁ ላይ እኔም በፊት ዩቲዩብ ቪዲዮ ስሰራ ምናምን አልመቻችሁ ሰዎች ትኖራላችሁ። ይሄ ግን የኔ እንትን አይደለም። አሁን ይሄን ፕሮፋይል መቀየር ከጀመራችሁ ሰማያዊ ከለር አረጋችሁ ማለት ፍትህ ለንጹሐን እያላችሁ ነው። የኔ አይደለም፣ ለኔ ስለ እኔ አይደለም የምታወሩት። የኔን ስም ምንም ማስቀመጥም አይጠበቅባችሁም። ፍትህ ለንጹሐን ከፈለጋችሁ በተጻፈበት ሰማያዊ ከለር ከየትም አምጥታችሁ እንትን የምትሉ ሰዎች፣ የምትሳደቡ ሰዎች ያው ብሎክ ነው፣ ምንም እንትን የለው፣ ቀላል ነው ቴክኖሎጂ። የሌላውን ሰው ክብር ጠብቃችሁ ሀሳብ ማትሰጡ ሰዎች ብሎክ ነው። የፈለጋችሁትን አመለካከት አስተሳሰብ መያዝ ትችላላችሁ። ነገር ግን ሌላውን የሚያጨርስ ሌላውን ግደል እንትን የሚል ክብር የሚነካ አንድሽ እኔ መስደብም አችም አንድሽ አንድ መስመር የኔን ዲግኒቲ የሚነካ አንድ መስመር መጻፍ አትችልም። አንድ ቃል እንኳን አንድ መስመር አንድ ቃል መጻፍ አትችልም ሶሻል ሚዲያ ላይ። መብቴን አንድ በአንድ ነው የምጠቀመው። ዲስላይክ መስጠት ትችላለህ፣ ኮሜንት መስጠት ትችላለህ። እኔን አንድ ክብሬን የሚነካ አንድ ነገር እናገራለሁ ብትል ቀጥታ ሶሻል ሚዲያ ላይ አትችልም፣ መብት የለህም። በአሜሪካም በአውሮፓም በየትም ሀገር የምትኖር በአረብ ሀገራትም የምትኖሩ እያንዳንድሽ አትችልም የኔን ክብር የሚነካ አንድ መስመር አንድ መስመር። ይሄ ሶሻል ሚዲያ እንድንግባባበት እንድንነጋገርበት የተቀመጠ ነው እንጂ እያንዳንዳችሁ የሚሰድባችሁን ሰው ሪፖርት አድርጉ። በእንግሊዘኛም እየተረጎማ ምን እያላችሁ ሪፖርት አድርጉ። አንድ ሰው የእናንተን ክብር እንትና እንዲገደል እንትና እንዲህ ይሁን አንድ ሰው ሶሻል ሚዲያ ላይ መብት የለውም። በፌስቡክ በትዊተር በቲክቶክ አሁን ደግሞ የመጣው ሰይጣን ቲክቶክ ላይ እረ በስመ አብ ወልድ፣ ምን አለ መልካም ነገር ለመያዝ ምን ያክል እንትን ብንል አንድ መስመር አንድ አይደለም መስመር አንድ ቃል ስለ እኔ የእኔን ክብር የሚነካ መናገር አትችልም። ለዛውም አውሮፓ ሆነ ለዛውም አሜሪካ ሆነ ለዛውም አረብ ሀገራት ሆናችሁ አንድ ቃል አንድ ቃል የሰውን እንትን መንካት አትችልም። ሰው ልጅ ክቡር ነው። ሰው ልጅ ባለው ህግ ሁሉ የተጠበቀ ነው። አሜሪካን የፌስቡክም አሜሪካን ካምፓኒ ነው፣ ዩቲዩብም አሜሪካን ካምፓኒ ነው። የተለያዩ ካምፓኒዎች በሰለጠነ ሀገራት ህግ የሚመሩ ናቸው። እንደፈለክ መጥተህ የምትሸናበት አይደለም፣ እንደፈለክ የምትጸዳዳበት አይደለም። ሀሳብህን መግለጽ ትችላለህ፣ መናገር ትችላለህ።
ግደለው በለ ማንንም አስቦካት አችልም ሶሻል ሚዲያ ላይ ተነስተ እንትን ለብሰ እንደፈለክ እንትን ማለት አችል ይሄ በጣም ምርት ሐሳብ ነው ያላችሁ ነው እንትኑንም እየቀየራችሁ ነው እየቀየራችሁ በነገራችን ላይ ሰማያዊ የሆነው እንደነገርኳችሁ ለኔ አይደለም የኔ ከለር ምርጫ አይደለም ነገር ግን በአለም ላይ እንቅስቃሴ ሲደረግ እንደዚህ አይነት ንቅናቄ ሲደረግ ከለር ነው የሚንቀሳቀሱ ለምሳሌ በሆንግ ኮንግ በተለያየ እንቅስቃሴ አድማ ምናምን ሲደረግ ከለር ቢጫ አረንጓዴ ቀይ የተለያየ ከለር ይጠቀማሉ እኛም አሁን ለኢትዮጵያ እንቅስቃሴ የመረጥነው ሰማያዊ ከለር ነው ከተለያዩ ሰዎች ጋር ተመካክረን ይሄ የሆነበት ምክንያት ሰማያዊ ሰማይ ነው ንጹህ ነው እነዚህ የተገደሉ ያሉት በግፍ እየሞቱ ያሉት እኔ ስለ እንትኑ መዘርዘር አልችልም አሁን ላይ መናገር አልችልም ምን እንደሆነ አሁን ገና ኢትዮጵያ ኢንተርኔት ሲከፈት ደግሞ እና ያለን እያንዳንዱ ማስረጃ አስቀምጡ የት አላችሁ የህግ ባለሙያዎች የት ናችሁ ለኢትዮጵያ እንቆረቆራለን ለሰው ሂዩማኒቲ እንቆረቆራለን የምትሉ ብላክ ላይቭስ ማተር ምን ማተር ያላችሁ ፕሮፋይላችሁ ስትቀይሩ የነበራችሁ ኢትዮጵያ ላይፍ ማተርስ ቱ ፒፕል የኢትዮጵያ ላይፍም እኮ ማተር ያረጋል ኢትዮጵያውያን ላይፍ ማተር ያረጋል ሳትል ብላክ ላይቭስ ማተር ብትል what the meaning ማለት የኢትዮጵያ ውስጥ እየተደረገ ያለውም እኮ አንድ ሰው ላይ አይደለም መሬት ላይ የሰው ልጅ አሟሟቱም እኮ ክብር አለው ሰው እንደ እንስሳ ቆጥሮ መሬት ላይ እየጎተቱ ምን ይያሉ እየሰቀሉ ለመናገር እንኳን ሚከብድ ነገር ነው ያለውና እያንዳንዳችሁ ፕሮፋይላችሁን እየቀየራችሁ ጀስቲስ ለፍትህ ለሰላማዊ ሰዎች ይያላችሁ በጣም ነው ማመሰግነው የብስራ ሙላቱ ምንም አይነት ከየትኛውም ፖለቲካ የዶክተር አብይ ደጋፊ አልሆንክ ሆንክ እኔ እሱ ላይ አይመለከተኝም ሀገራችን የሚያስፈልጋት ህግ የህግ መከበር ነው የትም ቦታ ላይ ቤተሰብ ሊኖር ይችላል ይህንን ነገር መቃወም ስትችል ነው ነገሮች መስተካከል የሚችሉት ሶሻል ሚዲያ ላይ ተጽዕኖ ማምጣት እንችላለን ሌላም አንጠብቅም እኛ ማለት ሰዎች እየጠበቅናቸው ዝም አሉ እናንተና እናንተና ብለን ስም መጥራት እንችላለን እነሱንም ማሳቀቅም አልፈልግም እኔ ስማቸውን ጠርቼ ጠበቅናቸው ግን ምንም የለም ጠብ የሚል ነገር እኮ አጣን ለራሳችን መቆም እንችላለን ቢያንስ ሶሻል ሚዲያውን እናስከብር ሶሻል ሚዲያውን እናስከብራለን ማንንም ሰው ተነስተ ግደል አጥፋ ማለት አትችልም መብት የለም ይሄንን ነው ማነሳው እያንዳንዳቸውን በስም ታቋቋቸዋላችሁ እየሄዳችሁ ሪፖርት ማድረግ ነው ብሎክ መስጠት ነው እናቴ ቴክኖሎጂን ተጠቀሙ ሌላ ነገር አትሰዳደቡ ሼር አታርጉ እነሱ ጋር ገብታችሁን ኮሜንት አታርጉ ስድብ ሌላውን ሰው የሚነካ ሄዶ ሰላማዊ ሰልፍም ወጥቶ እንትናን ግደል እንትናን አጥፋ እኛን እኔ በላይ እኛና የበታች እንንትና ናችሁ የሚል ሰው ካለ ፔጁን ሪፖርት አድርጉ ምንም አይነት ፌስቡክ በጣም ብዙ ሰው ሪፖርት እያደረገ ሲመጣ ያኔ ይመለከታል ለምንድን ነው ኢትዮጵያን ሁሉም እነዚህ ሰዎች ሪፖርት የሚያደርጉት ብሎ ትኩረት ማድረግ ይጀምራል ፌስቡክም እኮ አሁን በእንግሊዘኛ ቢሆን ማንም ደፍሮ እኮ የሚናገር ሰው የለም የተወሰነች ቃል ዳውን እንትና እንደዚህ ሁን ምናምን ይባላል እንጂ እስቲ ልብ ያለው ሰው ካለ በእንግሊዘኛ ወጥቶ እንትና የተባለን ቤተሰብ ግደሉ ይበል እስቲ ወዲያው ነው የምትቀርቢያት ወዲያው በአማርኛ ስለሆነ እኛም ትኩረት ሰጥተን ስላልተከታተልን ነው እንጂ እንደዚህ የሚባል ነገር የለም እያንዳንድሽ ያዟት ማስረጃ ይዣለሁ እኔ በሰሞኑ አንድ ቪዲዮ ለቅላችኋለሁ የሚመለከተው አካል እነዚህን ሰዎች ተቀብሎ መክሰስ የሚጠይቀው መጠየቅ ይችላል እየቀየራችሁ ሰማያዊ ከለር ጀስቲስ ፍትህ ለንጹሃን እያላችሁ በፈለጋችሁት ሰማያዊ ከለር አንድ ድምፅ እንዲኖረን ትላልቅ ፔጅ ያላችሁ ተጽዕኖ እየፈጠራችሁ ያላችሁ ስለ ኢትዮጵያ ስለ ፍትሃዊነት እያላችሁ ሰላም እንዲሰፍን በመልካም ነገር እንግባባ አንገዳደል እያላችሁ ያላችሁ ሰዎች ሁላችሁም እንትናችሁን እየቀየራችሁ ለተወሰነ ቀን በዚህ መልኩ ሃሽታግ ሰማያዊው ዘመቻ እያላችሁ ደግሞ እየጻፋችሁ ምንም አይነት መረጃ ስታገኙ በዚህ ዙሪያ ሰው የተለያየ ጥላቻ ንግግሮች ሲናገር ወይ የተለያየ ነገር ሲያደርግ ሃሽታግ ሰማያዊው ዘመቻ ብላችሁ አስቀምጡት በዛ መሰረት ሰው እየሄደ ሁሉም ሰው እየሄደ መረጃውን ያገኘዋል ሃሽታግ እያረጋችሁ ሰማያዊው ዘመቻ ኮፒ እያረጋችሁ እኔ የጻፍኩት እዛ ላይ ሁሉም ነገር ተጽፏል
እንደዚህ እናደርግ እያንዳንዳችን እኮ ነው ተጽዕኖ ማምጣት የምንችለው አንቺ ስትቆሚ እኔ ስቆም ሁላችንም እንትን ስንል ስንተባበር ነው ተጽዕኖ መፍጠር የምንችለው አንተ ለብቻ ጮኸ እኔም በዚህ ጮሄ እናንተም በውስጥ ተቆጭታችሁ አንድ ላይ መምጣት አለብን የተበታተነው ነገር አንድ ላይ መጥቶ መፋረድ አለብን ምንፋረደውን አካል አንድነት ኃይል ነው ኢትዮጵያውያን በተባበረ ክንዳቸው በየትኛውም ቦታ ላይም የጣሉት አንድነት ነው ሶሻል ሚዲያ ላይ አሁን ተበታትነናል በቃ በዚህ እንትን ይላል በዚህ በአንድ አገራችሁ የምትስማሙ ሰዎች አንድ አገር ይትኑረን የምትሉ ሰዎች በዚህ እንትና አልደግፈውም እንትና አልደግፈዋለሁ እንትና አልደግፈውም ብላችሁ ተለያይታችኋል ይሄ የሀገር መቆም ጉዳይ ጥያቄ የሚገባ አይደለም እነዚህ ሰዎች ዝም ካልካቸው ሀገርን ሲያተራምሱ ነው የምታያቸው ነገር ግን አሜሪካ ላይ ተቀምጦ አውሮፓ ላይ ተቀምጦ የፍርፋሪ የበላ የመንግስት የእንግሊዝ 200 300 ዶላር እየተቀበለ ዛሬ ላይ ወጥቶ ዳውን ዳውን ወይ ደግሞ ሰው ዳውን ዳውን ችግር የለም መብት ነው እኔ እሱ አይመለከተኝም መብት ነው ዳውን ዳውንማ ነገር ግን ማንኛውንም ሰው ግደል ገድለ አጥፍተ እንትና እንደዚህ ስለሆኑ እነዚህ በረሰቦች ካፕቶች ስለሆኑ እንትና እንደዚህ ስለሆኑ ለምን 1 ሚሊዮን ሆነ አትሰለፍም እኔ ይሄን ሐሳብ አልቀበለውም ማንንም ሰው ሲጀመር ሲፈጠር እኩል ነው በታሪክ ሂደት የተለያየ ሰው የተለያየ ነገር ደርሶበታል አሜሪካን ብትሆን ጥቁርና ነጭ የተባላ ነው ክብር የለም ቤትም ቦታ ብትሄድ አንዱ የበላ አንዱ የበታች አድርጎ ለመግዛት እንትን ለማለት ይሞክራል በእኛም ሀገር ብትሄድ ታሪክ ነው ታሪክ እኮ ጠቅሰን እየተከራከርን እንወቃቀሳለን እንጂ ዛሬ ታሪክ ሆኖ የሚመዘገበው ነገር ለመጠየቅ ዝግጁ ናችሁ ሄዶ የተገደለበት ሰው እንትና እንደዚህ ገደለ ይሄ እንደዚህ አጠፋ እያን ወደኋላ ሄደን እንከራከረው እንዲያውም ታሪክን እኔ ሰው ነው የነገረኝ አንዳንዱም አልተጻፈም በቪዲዮም አላየውም ዛሬ ኮይሆ በአካል እያየው ነው በቪዲዮ እያየው ነው በምስል እያየው ነው ይሄ ከአይኔ በላይ ማምኖ ነገር የለም አንተ ነህ እኮ መጠየቅ ያለብህ ፍትህ መሰጠት ያለበት ለእንደዚህ አይነት ሰው ነው እና ብዙ አወራውባችሁ በጣም ይቆጫል እንቅልፍ መተኛት አልቻልኩም የወገን ጉዳይ ነው ምንም ቢሆን ይቆጫችኋል በቃ ለምን እኔ አሁን ጣሊያን ውስጥ ምንንም አልጠየቁም እዚህ ስመጣ በቃ መጣው እየኖርኩኝ ነው አንድ አንድ ነገር ሊደርስብኝ ይችላል በቃ ግን ሰው ስለሆንኩ የትም ቦታ ላይ አሽሩካ መጣ ተቀመጥ ምን በል ምንድነው የምትፈልገው ተብዬ ኮራ ቀብረረ ብዬ ነው ተስተናግጄ የምወጣው እንደ ሀገሬ ማለት ነው ምንም አንድ አንድ እንዳልኳችሁ ተጽኖ የለም ማለት ሳይሆን ግን ይሄ ሁሉ መሆን የቻለው ለምንድነው መጀመሪያ ሰውነትን ስላስቀደሙ ነው ሰውነትን እንትን ስላሉ ነው ምትሳደብ ሰው አለ ብሎክ ነው ማጠጣ ምንም ሐሳብ ስለሌለ ነው ምትሳደበው አጫሎ ምትወደው ከሆነ ሐሳብ ይዘመከራከር ነው አጫሎ እኮ በአንድ መስመር እኮ ነው ሰውንም ያስደነግጠው እኔ አጫሉ ነው ሙሉ መሙሉ የኦሮሚያ ትግል ነው እንትን ያለው የሚል አመለካከት ነው ያለኝ በአብዛኛው ያው የቆመው ለኦሮሚያ ትግል ነው of course በኢትዮጵያዊነቱ ያምናል ለየት የሚያረጋው ቪዲዮዎችም ተለቀዋል በኢትዮጵያዊነቱ እንደሚያምን ኢትዮጵያዊነቱ እንደሚቀበል ከሌሎቹም ይለይበት ነገር አለው ነገር ግን በቢሊሱማ ያለ ነጻነት ያስፈልገናል ይያለኩ በደምጹ እኮ ነው በግጥም እኮ ነው ያን ብዙ ባለስልጣናትን ያንቀጠቀጠው ሚሊኒየም አዳራሽ ላይ እናስተውሷለን እኮ ማይኳን ይዞ እኮ ነው ያንቀጠቀጣቸው እዛ ጋር የተቀመጡትን እነ አቶ ለማ እነ ዶክተር አብይ እነ አባዱላ ገመዳ ይሄ ለውጡ ሳይመጣ በፊት ሚሊኒየም ላይ የተደረገውን እንትን ስንመለከት በማይክ እኮ ነው ማይክ ይዞ እኮ ነው እዛ ጋር ያንቀጠቀጣቸው ማይክ ይዞ በቃ ነፃነት ያስፈልገናል ማን ሞቶ ማን ይቀራል እያለ እኮ የዘፈናት ዘፈን እኮ ነች ያራወጠቻቸው በቃ የተንቀጠቀጡት እዛ ጋር ፊታቸውንም ምንም እኮ ስናይ እንደዛ ማድረግ የቻለ ትውልድ ለምንድነው ዛሬ ካልገደልኩ ካልሞትክ እኔ አንተን ገድዬ ነው እዛ ነገር ያንን ስልጣን መቆጣጠር የምችለው የሚለው ይሄ ድክመት ነው ብዬ ነው ማስበው ነው ይሄ አለመገነዛዘብ ነው አጫሉንም አለመረዳት ነው ብዬ ነው ማስበው እኔ አጫሉን
አቋም ስላለው በጣም አድናቂው ነኝ። በአቋሙ ማለት ነው። ምንም እንኳን አመለካከቱ ላይ ብዙ ልዩነት ቢኖረን፣ መሰረታዊ አመለካከት ላይ ብዙ ልዩነት ቢኖረን፣ አቋም ነው። አቋም ያለው ሰው ነው። በቃ ለነጻነት ካለ ነጻነት ነው። ማንንም አይገዛኝም እኮ አለ። ማን እንተና ቢመጣ በገንዘብ አይገዛኝም። ይሄ ነው አቋም። ነገር ግን ገድያችሁ ነው ስልጣኑን የሚይዘዋል አለ። በፍጹም እኔ ሀጫሉ እንደዛ ሲል አልሰማሁትም። እንዲያውም አንድ በጣም ለኔም አስተማሪ የሚሆነኝ ግን ዛሬ የተጠቀሙ ያሉበት ባልተገባ መንገድ የሆነበት ምንድነው ብሎ የዘፈነው ማንገሎ ማን ይቀራል የሚል እንትን አለ የዘፈነው ላይ ማለት ነው። ይሄ ትልቅ መልእክት ነው አጫሉ ያስተላለፈው። ማንገሎ ማን ይቀራል ያለው ማን ዛሬ ተገላለ ነገ ማን አንተ የሚተው ሰው አለ እንዴ? አንተ ዛሬ ጀግና ነኝ ብለህ ብታስብ ነገ አንተ ላይ ጀግና እኮ ይሆናል። ለምሳሌ በፊት የነበረውን እንትን ስናይ ፖለቲካውን፣ ከዛ ኦሮ አማራ ምን ተባለ፣ ከዛ በጣም አስቸጋሪ የተባለውን ሲስተም ነው የበረገደው። ዛሬ ላይ ምንም በቁጥር ብዙ ነኝ ወይ ደግሞ በአቅም ብዙ ነኝ በስልጣን ብዙ ነኝ ምናምን ብትል ነገ ላይ እኮ ደግሞ አታውቅም። ነገ የሚመጣውን ኮምቢኔሽን የፖለቲካ ጨዋታ አናውቅም። ይሄን እኛ ይሄንን ነገር አይመለከተንም። ሰው መጀመሪያ ሲኖር ነው ሌላውን ፖለቲካ መጫወት የሚችለው ሌላውን ነገር ማድረግ የሚችለው። እና ብዙ አወራውኝ ይቅርታ አድርጉልኝ። ስትሰሙት ስታዩት ለምን እንደዛ ይሆናል እንጠይቃለን። ሰዎች ነን፣ መጠየቅም እንትን ይላል። ይሄ ነው የኔ አመለካከት፣ ይሄ ነው። ትላልቅ ፔጅ ያላችሁ እንትን ያላችሁ ሰዎች ያ ሀሳብ ከሌለሽ ምን ኬታ መጫዋለች? ስድብ ነው እኮ ያለው ጭንቅላትሽ ውስጥ። ወይ ቁጭ ብለሽ አልተማርሽም፣ ወይ ደግሞ ሰው የሚናገረውን ነገር ለማድመጥ ዝግጁ አልሆንሽም። መጀመሪያውኑ አንድ ነገር ሲባል በቃ ካታጎራይዝ ታደርጊያለሽ። ለማስማትም ለመደማመጥም ጊዜ የለሽም። የጣሊያን የቤት ሰራተኛ የምትይማለሽ። እንኳን ቤት ሰራተኛም ልሁን ምንም ልሁን በነገራችን ላይ መካኒክ ኬሚካል መሀንዲስ ነኝ፣ ግን ምንም ልሁን ምን አይ ዶንት ኬር። ሰው እዚህ ሀገር አብዛኛው የትም ቢሆን እቃ እያጠበ ቤት እያጸዳ ይኖራል። ኢትስ ላይፍ። ኢትዮጵያ ውስጥ መሀንዲስ ሆነ ከምትኖር እዚህ ቤት እያጸዳ ብትኖር የተሻለ ኑሮ ልትኖር ትችላለህ። ምንም ይሄ እንትን አይደለም፣ የአመለካከት ድህነት ነው ይሄ ራሱ ብዬ ነው ማስበው። ምንም እንትን የለውም። የሰውን የራሱን ድክመት በተለያየ ነገር ለመሸፈን ይሞክራል። ነገ ወጥተህ ልትሰድበኝም ትችላለህ። የራስን ድክመት ሰው መሞት የለበትም ነው የኔ። አለቀ በቃ። አራት ነጥብ። ሰው ለስልጣን ሲባል ወይ ደግሞ ፍትህን ለመጠየቅ ሲባል ሰውን ገድሎ መሆን የለበትም ነው ይሄ የኔ ጥያቄ። ይሄ ነው። ከጠላህ መብትህ ነው። አንተም ብትሆን ያለ አግባብ መገደል የለብህም ነው የምለው እኔ። እንደዛም ብዬ ሰው በመሆን መከበር አለብህ፣ ጀስቲስ ለአንተ ሊኖር ይገባል ብዬ ነው የተናገርኩት። ካልተመቸህ መብትህ ነው። አብርሃም ፍትህ ፍትህ ለወገን ፍትህ ለሀገሬ ብለሃል። በጣም እንትኑን ቀይረሃል። ቴንኪው። ሰማያዊውን እየቀየራችሁ ትግሉን እናፋፍም። አብረን ጀስቲስ እንጠይቅ፣ ፍትህ ለወገኖቻችን እንበል። በመጨረሻ የተከሰቱ ነገሮችን በጥቂቱ ተናግሬ ላብቃ። የሚያስቆም አለ? ምን አይነት የሚስቅም አለ? ምን አይነት ጭንቅላት ነው? አዎ ሰው በጣም ጭንቅላቱ ተበርዟል። በዚህ ሰዓት ታሪክ ቢባል ምን ቢባል የሌለ ነገር እየተፈጠረ ወይም ደግሞ እውነትም ቢሆን እኛ በፊት ላይ ብዙ ነገሮች ተፈጥረዋል። እንኳን ብዙ ላይ እኮ ባለፈው ጊዜ፣ አሁን ዛሬ ያለውን ነገር ግን ማስተካከል እንችላለን ብዬ ነው ማስበው። ዛሬ ያለውን ነገር በመገዳደል ማጥፋት የለብንም የኔ አመለካከት። በአርሲ ነገሌ፣ በሻሸመኔ እንዲሁም በአዲስ አበባም የተለያዩ በጣም አስከፊ የሆኑ ነገሮች እንደተከናወኑ ሰምተናል። ፍትህ ያስፈልጋል ነው የእኛ ጥያቄ። ሶስት ነገሮች ነው። ሰማያዊ ዘመቻ ተቀላቀሉ። ሰማያዊ ዘመቻ ለእንትና ፓርቲ አይደለም፣ ለእንትና ፓርቲ ለሀገራችሁ ስትሉ መጀመሪያ ሀገር ስትኖር ነው እንትን የምትለው።
ተላልቅ ፔጅ ያላችሁ ሰዎች ሼር አርጉ። ሰማያዊ እኔ እንዳለን ትንብየዋለሁ። ሰማያዊ ከለር ከፈለጋችሁ ዳውንሎድ አርጋችሁም ሰማያዊውን ዘመቻ ፍትህ ሶስት ነገር ነው ምን ጠይቀው። አንደኛ በአገራችን የተካሄደ ያለው ብሔር ለይቶ ይሄን ብሔር ይሄን ብሔር የለየ መገዳደል፣ ማቃጠል፣ ማሳደድ ዘመቻ በአስቸኳይ እንዲቆም ነው። ሁለተኛው በትላልቅ ሚዲያዎች ሰላማዊ ሰልፍም እያስተላለፋችሁ ምንም እያደረጋችሁ ሰው እርስ በርስ እንዲጫረስ እንትናን አጥፈው እንትናን ግደለው እያላችሁ የሄት ስፒች የምታስተላለፉ ሚዲያዎች ትናን ዩቲዩበሮችም ፌስቡከሮችም ትላልቅ ሚዲያ ያላችሁ ሰዎችም አቁሙ፣ አትችሉም ነው። ሶስተኛው ደግሞ መንግስት ገዳዮችን በአስቸኳይ ከሐጫሉ ሁንዴሳ ግድያ ጀምሮ ከዚህ በፊትም የሰማናቸው ግድያዎች ጀምሮ አሁንም ላይ በንጹሃን ዜጎች ላይ ምንም በማያውቁት እጅግ በአስከፊ ሁኔታ በተገደሉት በእነዚህ ሁሉ ፍትህ ይሰጥ ነው። ፍትህ ለንጹሃን። ሰማያዊው ዘመቻ ይቀጥላል። ከምንም ፓርቲ ጋር የተገናኘ አይደለም። ከምንም ነገር ጋር የተገናኘ አይደለም። በዓለም ላይ የተለያየ ከለርን ስለሚጠቀሙ ነው ሰማያዊ የተጠቀምኩት። ከምንም ፓርቲ ጋር አታገናኙት። ወደዚህም አትውሰዱ፣ ወደዛም አትውሰዱ። ሰማይ ክሊር የሆነ ነው። ምንም አይነት ንጹህ የሆነ ነው። በዛ ምክንያት ነው ሰማያዊ የተመረጠው። ከዚህ በፊት ብላክ ላይቭስ ማተር ጥቁር ሲጠቀሙ አይተናል። በሆንግ ኮንግም በተለያየ እንትን ላይም ቢጫ አረንጓዴ በሄት ስፒች በጥላቻ ንግግር አረንጓዴ እንደዚህ አይነት ከለር ሲጠቀሙ አይተናል። ከለሩ የተመረጠው ከምንም ጋር ታያይዙት። ይሄ ጭንቅላት ብዙ አይነት ነገር ውስጥ የሚገባ ሰው የተለያየ ነገር ሊያስብ ይችላል። እንደዛ አታስቡ። ይሄ ከለሩ የተመረጠው ሰማያዊ ከለር የሆነው በሰማይ ንጹህ ስለሆነ ብቻ ነው። ሰማያዊ ዘመቻ ኢቲ ካምፔን ተቀላቀሉ። ሃሽታግ እያረጋችሁ እናንተም ሰማያዊ ቲሸርት ያላችሁም እየለበሳችሁ በተለያየ መንገድ የእናንተን አመለካከት መግለጽ ትችላላችሁ። ዋናው ነገር ፍትህ ለንጹሃን። ኢትዮጵያ ውስጥ እየተደረገ ያለው ጉዳይ ሁላችንም ያሳስበናል። ቤተሰቦቻችን፣ ወገኖቻችን፣ ቤተሰብም ይዛችሁ የወጣችሁ ምንም ኢትዮጵያ ውስጥም የቀራችሁም ከሌላችሁ ሀገራችን ታሳስበናለች። እንቅልፍ አንተኛም። የሚሆነው ነገር ወደፊት በዓለማችን ላይ ወደ 43 የሚሆኑ የዘር ጭፍጨፋዎች ተካሂደዋል። ጄኖሳይዶች ማለት ነው። ከዚህ ውስጥ በጣም የምናውቀው የሩዋንዳ አለ፣ የናዚ ጭፍጨፋ አለ። እነዚህ ሰዎች በዓለም ላይ ከ50 ሚሊዮን በላይ ሰዎች ነው የተገደሉት። ኢትዮጵያ ውስጥ በዚህ 21ኛው ክፍለ ዘመን ሰዎች ተነጋግረው ነገሮችን መስመር ማስያዝ በሚችሉበት ዘመን የታሰረንም ኢትዮጵያ ውስጥም በሰላማዊ ትግል የታሰረን አስፈትተዋል። የሙስሊሙን ተቃውሞ ማየት እንችላለን። የተለያዩ አሁንም ይሄን የመጣውንም ለውጥ ማየት እንችላለን። ሰዎች ወጣቶች ቢገደሉም አብዛኛው ሰላማዊ የሆነ ትግል ነው የተደረገው። በእነዚህ ትግሎች ሁሉ ውጤት መምጣት እየቻለ ሰዎችን ግደሏቸው፣ አጥፏቸው፣ ይሄ የተባለ ብሔር ይሄ የተባለ እንትን ግደሏቸው የሚለው አመለካከት በፍጹም አይመጥነንም በዚህ ዘመን። ያ ነው። ሁላችሁም ሰላምና ፍቅር እንዲሆንላችሁ እመኝላችኋለሁ የሀገሬ ሰዎች። እኔ በበኩሌ በሀገሬ ውስጥ ሶስት ቋንቋዎችን እየተናገርኩ ነው ያደግኩትኝ። አማርኛ፣ ኦሮምኛ፣ ጌዲዮኛ የተባለ ቋንቋ። እነዚህን ቋንቋዎች እየተናገርኩ ነው ያደግኩት እና በጣም ከተለያየ ሰዎች ጋር ኖር ያለው እና እህቴ ትልቅ እህት አለችኝ። እሷ ሙስሊም ነች። ወደ 10 የሚሆኑ ልጆች አሏት። እነሱ ሁሉ ሙስሊሞች ናቸው። ያገባችውም ከሌላ ብሔር የሚባል ነው። ስለዚህ ከዛ ውጭ ደግሞ ሌላ እህቴ ደግሞ አለች። ፕሮቴስታንት ነች ሃይማኖቷ፣ በሃይማኖትም ብናይ። ከዛ ውጭ ደግሞ ሌላኛዋ አክስቴም እንደዚሁ ከሌላ ብሔር። በጣም እናቴ አባቴም ከተለያየ ቦታ የተገናኙ ሰዎች ናቸው። ወደኋላ እንደዚህ እንደዚህ ወደ ግራ ወደ ቀኝ ብዬ እንትን ብላችሁ ሲዳምኛ፣ ሌሎች ጉራጌኛ፣ ሌሎች በጣም ብዙ አይነት ብሔር ብሔረሰቦች እንትን የሚሉ ቋንቋ የሚናገሩ ናቸው፣ እንትን የሚሉ ናቸው። እና እዚህ ጣሊያንም ከመጣው በኋላ አሁን ከአብረው የሚኖሩ ፖርቹጋልኛ የሚናገሩ አብረው እዚሁ የሚኖሩት ጣሊያንኛ የሚያወሩ ስፓኒሽ የሚያወሩ ከዛ ውጭ ደግሞ ከተለያየ ሀገር ዜጎች ጋር ኖር ያለው ባንግላዴሽ፣ ፓኪስታን፣ እነዚህ ከእንደዚህ አይነት ነገሮች ጋር ኖር ያለው እነዚህ ሰዎች ጋር ሁሉ በሰላም መኖር ከቻልን ለምንድን ነው ሀገራችን ውስጥ በሰላም መኖር ያልቻልነው?
የኔ ጥያቄ ነው። ለፍርድ ይቅረቡልን፣ ምንም ጥያቄ የለውም። እነዚህ ሁሉ መፍትሄ ማግኘት ያለባቸው ነገሮች ናቸው። ባላችሁ በሰላምና ፍቅር ይሁንላችሁ። ጥላቻን አታስፋፉ። በተቻላችሁ መንገድ መብታችሁን ጠይቁ፣ አስከብሩ። ሰማያዊውን ዘመቻ ተቀላቀሉ። በዛ መሰረት መብታችንን መጠየቅ እንችላለን። ጥላቻ አቁሙ። በዚህም በዛም ያላችሁ ጥላቻ አቁሙ። ፌስቡክ፣ ዩቲዩብ፣ ትዊተር፣ ቲክቶክ፣ የትኛውን ቦታ ላይ ጥላቻ መናገር መብት አልተሰጣችሁም። ሶሻል ሚዲያ ላይ ይህንን አድርጉ። ባላችሁበት ሰላምና ፍቅር ይሆንላችሁ። የቀየራችሁ በጣም አመሰግናለሁ። ዲኖ ሪስፖንስ ፕሊስ። ኦኬ ያ በርታለን ባባ። የተሳዳቢዎች አትስማቸው፣ ጥሩ ነው። ኢግኖር ዘ ኔጌቲቭ ኮሜንት። ኦኬ ቴንክ ዩ አሹዬ፣ እናመሰግናለን። ሳዳ አህመድ ዩ አር ራይት፣ እውነት ነው። ለሚሳደቡት አላህ ቀልብ ይስጣቸው። አሜን። ሃናን አብደላ፣ አልማዝ አሹዬ ነው ወንድም አስተዋይ። ከተሳዳቢዎች አትጠብቅ፣ አትመልስ፣ እውነት ነው። እሺ ፍትህ ፍትህ። ብርቱካን መሰለ ቀይረሻል፣ በጣም ነው ቴንክ ዩ። ፍትህ ለሚለውን ቀይረሻል። በርታልናችሁ፣ የቀይራችኋል። የቀይራችሁ አዴሊ ጸጋዬ፣ ሃይማኖት ተስፉ ቀይረሻል። የጎጃሟ ፍቅር ቀይረሻል። ቀይሩ ሌሎቻችሁን። ብርቱካን መሰለ ምንም የሚጎልባችሁ ነገር የለም። ለአንዱ ለቀን ቀይራችሁ ከዛ መቀየር ትችላላችሁ። ሰማያዊውን ዘመቻ ተቀላቀሉ። ጥላቻ ይቁም ነው። እንከባበር፣ እንዋደድ ነው። ሌላ ምንም። ፍትህ ለንጹሃን ነው። ለንጹሃን እየሞቱ ያሉ ሰዎች ላይ ግድያ ይቁም ነው። እንወዳለን። እኔም ውድድ ነው ማድረጋችሁ። አብርሃም፣ ሀና፣ ገብረስላሴ፣ ሰአዳ፣ ሁላችሁም እየቀየራችሁን፣ ብዙዎቻችሁ ቀይራችኋል። አመሰግናለሁ። መልካም ጊዜ ሆነላችሁ። ነገ ደግሞ ተጨማሪ ወይ ወደ ምሽት ወይ ሌሎችን ጋር ደግሞ ተነጋግረን እንመጣለን። እዚህ ዩቲዩብ ላይ፣ ፌስቡክ ላይ የተለያየ እንቅስቃሴ የምታደርጉ ሰዎች ተቀላቀሉ፣ ሼር አድርጉ። ፍትህ ለንጹሃን እንበል። መልካም ቀን ይሆንላችሁ። አመሰግናለሁ ስለተላችሁ፣ ስለቀየራችሁ፣ ስለተደማመጥን። መደማመጥ ትልቅ ነገር ነው። መደማመጥ ትልቅ ነገር ነው። ሰው አሁን ብትንትን ያለው ሀሳብ አንድ አይነት አቋም ኖሮት እኔ እናንተ 100% የእናንተን ሀሳብ ልስማማ አልችልም። የማንኛውንም ሀሳብ 100% የመስማማት ግዴታም የለብኝም። የራሴ ሀሳብና አቋም ያለኝ ሰው ነኝ። እናንተም የራሳችሁ ሀሳብ፣ አቋም፣ አመለካከት፣ ምርጫ፣ የፈለጋችሁትን ነገር የማድረግ መብት ያላችሁ ሰዎች ናችሁ። ይህንን ልቃወማችሁም የግድ ካላረጋችሁም እንደዚህ ትሆናላችሁ ማለትም አልችልም። ነገር ግን አንድ አይነት ኮመን ጉድ ኮመን ኢንተረስት አለን። ሀገራችን ሰላም እንድትሆን፣ የሰው ልጅ ሰው በመሆኑ እንዲከበር፣ ሂውማኒቲ እንዲከበር ነው። ኢትዮጵያዊነታችን በየትም ሀገር ስንሄድ ኢትዮጵያዊ ነኝ ብዬ ነው የምተዋወቀው። ይሄን ኢትዮጵያዊ እስከያዝን ድረስ በሌላ መልኩ ታግለ ወይም እንትን ካላስነሳው በስተቀር ይሄን ኢትዮጵያዊነትን ተከባብረን እንቀጥል ነው የኔ አመለካከት፣ እሱ ነው። ስለተላችሁ፣ ምርጫችሁ ስላደረጋችሁኝ ከልብ አመሰግናለሁ። መልካም ቀን። ለስንተኛ ጊዜ እንደሆነ አላቅም። ቴንክ ዩ ላቤን እንግዲህ እያያችሁት ነው። ሰላም ዋሉልኝ።